ሰላም ውድና የተከበራችሁ በመላው ዓለም የምትገኙ ውድ የሀገሬ ልጆች እንኳን ወደ ማርታ ቻናል ወደ ቻናላችሁ በሰላም መጣችሁ። ዛሬ ላሳያችሁ ደርኩት እየደረቀ ለሚያስቸግረን ከንፈር መፍትሄ ነው። መፍትሄው በጣም ቀላል ነው። ምንም ወጪ አይጠይቀንም። ቤት ውስጥ ሁሉ ጊዜ የምናገኘው ማቴሪያል ነው። ውብና ማራኪ ከንፈር እንዲኖረን ያደርጋል። እና ወደ መፍትሄው ከመሄዳችን በፊት ሁሉ ጊዜ ስለምትሰጡኝ መልካም አስተያየት ሼር ላይክ ያደረጋችሁ ስለምታበረታቱኝ እጅግ በጣም አርጌ አመሰግናለሁ። ወደ መፍትሄው እንሂድ። እሺ እዚህ ጋር ያው እንደምታዩት መጀመሪያ የሚያስፈልገን ቡርሽ ነው። ቡርሽና ሳህን። በመቀጠል እዚህ ጋር ስኳር አዘጋጅቻለሁ። ስኳር አለን። እዚህ ጋር ደግሞ የወይራ ዘይት ነው የሚያስፈልገን። የወይራ ዘይት አዘጋጅቻለሁ። ከዛ አንድ ማንኪያ እንጨምራለን ስኳር ማለት ነው። በመቀጠል ሁለት ማንኪያ የወይራ ዘይት እንጨምራለን። ስኳር እያየን እንጨምራለን። ትንሽ ወፈር ማለት አለበት ስኳሩና ዘይቱ። ትንሽ ጠንከር ሲል የበለጠ እንድናሸው ይረዳናል ማለት ነው። ትንሽ ቀጥኗል፣ ስኳር ያስፈልገኛል። ስኳር ጨምርበታለሁ፣ የተወሰነ ስኳር ጨምርበታለሁ። ስኳር ከጨመርኩ በኋላ በደንብ አድርጌ አዋህደዋለሁ ማለት ነው። በደንብ ዘይቱና የወይራ ዘይቱና ስኳሩ እኩል እንዲቀላቀሉ በደንብ አድርጌ አዋህደዋለሁ። እንደምታዩት ይሄን ይመስላል። አዋህደዋለሁ። ከዛ በመቀጠል እናመጣና ቡርሽ ቀስ እያልን ከንፈራችን እንዳይጎዳ ቀስ እያልን እናሸዋለን ማለት ነው። ቀስ እያልን እያዞረን በዚህ መልኩ እናሸዋለን ማለት ነው። ፈገግ እያላችሁ እንዲህ እያልን እንግዲህ እየሳምኳችሁ ነው። ፈገግ ለፈገግታ ነው። ለፈገግታ ቀስ እያላችሁ ከንፈራችንም እንዳይጎዳ ያማረና ማራኪ ከንፈር እንዲኖረን ቀስ እያለ እናሸዋለን ማለት ነው። ቀስ እያለን እናሸዋለን። እያሸነው ስንመጣ ከሚገርማችሁ ነገር የመወፈር የከንፈር መጨመር ስሜት ሁሉ ነው የሚታየን፣ ይጨምራል። እያሸነው ስንመጣ ትንሽ የነበረው ከንፈር ወደ መጨመር ወደ መተለቅ ይመጣል። እንደምታዩት ይህን ይመስላል። ባሸሁት ቁጥር ከንፈሬ ይነፋል። ቢያንስ በየሁለት ቀኑ ከተመቸን፣ በየሁለት ቀኑ ካልተመቸን፣ በየሶስት ቀኑ እንዲህ ብናደርገው መድረቅ የሚባለው ነገር ድራሹ ነው የሚጠፋው። ሁልጊዜ ማለት ያው ሁሉ ነገር ራሳችን ላይ የሆነ የሚያምር ነገር ሲናይ ደስ ይለናል። የሰውነት ክፍላችን ያው የሆነ የተጎዳ ነገር የቆሰለ ነገር ምናምን ሲኖረን የሆነ ሙሉነት አይሰማንም። እና በምንችለው አቅም በቤት ውስጥ ቀለል ባለ ብዙ ወጪ በማይጠይቀን መንገዶች ራሳችንን መንከባከብ ማለት ነው። የወይራ ዘይት አሁን ማንም ቤት ይኖራል። በተለይ አሁን አረብ ሀገር በደንብ ነው የሚመቸን። ስኳር የትም የምናገኘው ነው። ቀስ እያልን
እናሽዋለን ለአስር ደቂቃ ማለት ነው። ይሄን ይመስላል እንግዲህ አስር ደቂቃ ካሸነው በኋላ ከአስር ደቂቃ በኋላ አንታጠበውም። ዋይፕስ ካላችሁ በዋይፕስ ወይም ደግሞ ንጹህ ጨርቅ ለስለስ ያለ ጨርቅ መጥረግ ማለት ነው። 10 ደቂቃ ሆኖኛል። ለ10 ደቂቃ ነው ያሻውቲ። ከ10 ደቂቃ በኋላ እንግዲህ ስንጨርስ ይሄንን ብዙም እንትን የሌለው ብዙም ቀለም የሌለው የውሃ ነው ትንሽ ነው ከለር ያለውና እንቀባዋለን ማለት ነው። ከዛ ያማረ ማራኪ ከንፈር ይኖረናል። ይሄን ይመስላል። እስካሁን ከኔ ጋር ስለነበራችሁ እጅግ በጣም አርጋ አመሰግናለሁ። ከተመቻችሁ ሼር ሰብስክራይብ አድርጉ።